ሰላም ጤና ይስጥልን ሰበር ዜና አለ ጃዋር መሐመድ ቤት በአሁኑ ሰዓት የመንግስት ጸጥታ አካላትና በሱ ተባቂዎች መካከል ፍጥጫ ላይ እንዳሉ የጃዋር ፔጅ የጃዋር መሐመድ የፌስቡክ ፔጁ ላይ አሳውቋል ጃዋር መሐመድ በፌስቡክ ፔጁ ላይ አሳውቋል በፌስቡክ ፔጁ ላይ በሶስት ቋንቋ በእንግሊዝኛ በአማርኛና በኦሮምኛ በጻፋቸው መልእክቶች በአሁኑ ሰዓት ያለውን ሁኔታ እየተናገረ ይገኛል ሁኔታው እኩለ ለሊት ላይ እንደጀመረ ነው የሚናገረው በአማርኛ እንዲህ ብሎ ጽፏል ጉዳዩ ለሚመለከተው ሁሉ በመኖሪያዬ አካባቢ በቁጥር በርካታ ታጣቂ እየተሰማራ እንደሆነ አስተውለን ነው ይህ የታጠቀ ኃይል ከህግ አግባብ ውጪ ከሚያደርገው እንቅስቃሴ ተቆጥቦ ወደ ኋላ እንዲመለስ በአጽንኦት እንጠይቃለን ማንኛውም ታጥቆ በዚህ ጨለማ ወደ መኖሪያ ግቢያችን ለጥቃት የሚንቀሳቀስ ግለሰብም ሆነ ቡድን ላይ የጥበቃ አካሉ ህጋዊ መብቱን ተጠቅሞ የመከላከል እርምጃ እንደሚወስድ ሊታወቅ ይገባል ይህን ከህግ አግባብ ውጪ የሚደረግን እንቅስቃሴ ለመከላከል በሚደርሰው ግጭትና ጉዳት ሙሉ ኃላፊነቱን የሚወስደው ያለምንም ተጨባጭ ምክንያት እና ማሳሰቢያ ኃይል ያሰማራው አካል መሆኑን ህዝቡ እንዲያውቅልን እንጠይቃለን ብሎ በአማርኛ አሳውቋል በእንግሊዝኛ በጻፈው መረጃ መሰረት ደግሞ ወደ እኩለ ለሊት አካባቢ ሁለት መኪኖች ወደ ቤቱ አካባቢ እንደመጡና የሱን ጠባቂዎች ቃቸውን ይዘው ምንም ድምጽ ሳይያሰሙ ቃቸውን ይዘው ከቤቱ እንዲወጡ ይነግሯቸዋል የሱም ጠባቂዎች እንዴ ጉዳዩ ምንድነው ብለው በሚጠይቁበት ሰዓት ይሄ ጉዳይ የለምም ለለምምድ ስለተፈለጋችሁ ነው ተብለው እንደተነገራቸው ተናግሯል የሱም ጠባቂዎች አይ አንሄድም ብለው አሻፈረኝ ብለው እንደቆዩና በኋላ ላይም ከኮማንደር የVIP ፕሮቴክሽን ሰርቪስ የሚባል አለ ኢትዮጵያ ውስጥ እንግዲህ ከሱ ኮማንደር በስልክ ጥሪ እነዚህን የጃዋርን ጠባቂዎች በፍጥነት ያለምንም ድምጽ ማሰማት ከቦታው እንዲለቁ ማስጠንቀቂያ እንደሰጣቸው ያንን ባያደርጉ ደግሞ ለሚመጣው ፊልፊታቸው ለሚጠብቃቸው ነገር መዘጋጀት እንዳለባቸው እንዳስጠነቀቃቸው ጽፏል ጃዋር ይሄንንም የስልክ መልእክት ልውውጥ ስለቀዳ ነው በእጃችን ይገኛል ብሎ ተናግሯል እና ይሄ ጉዳይም እንግዲህ ጉዳዩ የተባባሰ ሲሄድም ጠባቂዎቼ ወደ መኝታ ቤቴ መጥተው አስነስተውኝ ምን ይሆነ እንደሆነ ነገሩኝ ይላል እንግዲህ ያንንም ባደረጉ ጊዜ ይሄንን ኮማንደር ደውዬለት ምንድነው ጉዳዩ ብሎ በዬ እንዲያስረዳኝ ጠየቁት ይላል ጃዋር መጀመሪያ ይሄንን ነገር ያደረገው ሩቲን ሆነ በተደጋጋሚ የሱ ጠባቂዎች መንግስት የሰየመለት ጠባቂዎች ይለዋወጣሉና የዛ ለውጥ ሂደት ነው ብሎ እንደነገረው ከዛ በኋላ እኔ ደግሞ አይ ጉዳዩ ሌላ ነው ብዬ ስገፋውና ኡነታውን እንዲነግረኝ ስጠይቀው ምክንያቱም ለምን በእኩለ ለሊት መጣችሁ ቀን መምጣት ስትችሉ ብዬ በመገፋውና በመጠይቀው ሰዓት ሰውየው እንግዲህ ያለቀሰ አይ ጉዳዩ እኔ የተሰጠኝን ትእዛዝ ነው ያከበርኩ ያለሁት ከላይ የተላለፈ መመሪያ ነው ብሎ እንደነገረኝና ያንንም ማን ይሄንንም መመሪያ ማን እንደሰጠው ስሙን ነግሮኛል ይላል ይሄን በእንግሊዝኛ ስለሆነ ነው የተቆራረጥኩ የነገርኳቸው ያለሁት ይቅርታ ለቃላት አደራደሩ ይሄንንም ጉዳይ ለምን የኔን ጠባቂዎች በመሽት ያነሷቸዋል ብዬ ብሎ ጥያቄ ማቅረብ ተገቢ ነው ይላል በፊት ይሄንን ጉዳይ በሚያደርጉበት ጊዜ ኮማንደሩ በግል ስልኬ ደውሎልኝ ጉዳዩን እንደሚነግረኝ ቀድሞ እንደሚያሳውቀኝና የከፊል ለፊት የሚቀየሩትንም እነማን እንደሆኑ እንደሚነግረኝ እንደነበር ይታወቃል አሁን ምን የተለወጠ ነገር አለ እኔን ማሸር ከፈለጉ ቀጥታ መጥሪያ መላክ ይችላሉ በተረፈ ግን የፌደራል ፖሊስ ማሰማራት ይህ ትክክል ተግባር አይደለም ብሎ ጽፏል እንግዲህ በኦፊሻል የሚባሉትን የመንግስት አመራሮች ይደውዬ ለማብራሪያ በጠይቃቸው የደወልኩላቸው ሁሉም የፖለቲካና የጸጥታ አመራሮች ይህንን ጉዳይ ምንም እንደማያውቁ ነግረውኛል ብሏል እና አሁን ይሄ ጉዳይ ግልጽ ሆኖልኛል ብሏል ጃዋር ይሄ ጉዳይ እኔን ለማሰር አይደለም የመጡት እኔን የሚጠብቁ ጠባቂዎችን ካስነሱ በኋላ
ሲቪል የሆኑ እኔ ላይ ጉዳት ሊፈጽሙ የሚፈልጉ አካላትን እኔ ላይ መልቀቅ ነበር አላማቸው ያንደርሽበታለው ብሏልና ይሄንንም ያመንኩበት ምክንያት ብሎ አንድ ሁለት ምክንያቶችን ጠቅሷል። አንደኛው እኔን በኔ ዙሪያ ያሉትን ጣባቂዎች አስነስቶ እኔን የሚጠሉኝ ሰዎች መተው ትምርት እንዲሰጡኝ በሚል በአንዳንድ የመንግስት አመራሮች የተሰማ ጉዳይ እንዳለ ደርሽበታለው ብሏል። አንዳንድ ቦታ ሲወራ የነበረው ነገር የሱን ዙሪያ ያሉትን ጣባቂዎች አንሷቸውና የሱ ጣላቶች ሄደው ትምርት ይስጡት ብለው ሲያወሩ ተሰምተው ተነግሮኝ ያቃል። ከዛ ውጪ ደግሞ ከጥቂት ጊዜ ወዲህ በእኔ በመኖርበት አካባቢ እነዚህ እንግዲህ መንጋ የሚባሉ አይነት ግጭቶች እየተበራከቱ እንደመጣ እና አንደውም አንደኛው ከእኔ ከመኖርበት አካባቢ ጥቂት ሳይርቅ ሲተረግ እንደነበረ ይህ አይነት የመንጋ ጥቃትና ጸቦች ሲካሄዱ እንደነበሩ እና ያንንም አንስተው እነዚህ እንግዲህ እሱ በሱ ቋንቋ መንጋ ጥቃት ሊያደርሱ ይችላሉ ያላቸው አካሎች መተው እሱ ላይ ርምጃ እንዲወስዱ የተደረገ ነው እና ማን ነው ከዚህ ጀርባ ያለው ጊዜ ይናገራል። አሁን በአሁኑ ሰዓት ከቤቴ ውጪ ከቤቴ ፊት ለፊት ተፋጥቷል የኔም ጣባቂዎች የመንግስትም የጸጥታ አካላት ካንዳንድ የመንግስት አመራሮች ጋር ተነጋግር ያለው ይሄንን ጉዳይ ውስጡን እስከ መጨረሻው አውቀን እናሳውቃለን ብለው ቃል ገብተውልኛል የተከታተልኩኝ እነግራችኋለሁ ብሎ ጽፏል። ይሄ ጉዳይ እንግዲህ በጣም ያሰጋ ነው ማለት ሰውየው ታዋቂነቱ ይታወቃል እሱን የሱን ቃል የሱን መመሪያ ተከትለው ብዙ ጥፋትና ብዙ ነገር ሊያደርጉ የሚችሉ የሱ ተከታዮች እንዳሉ ይታወቃል። መንግስት ምን አይነት ነገር እንዳሰበ ለማወቅ ባንችልም ይህ ጉዳይ እንግዲህ ትላንትና ጠቅላይ ሚኒስትር አብይ አህመድ የሚዲያ አካላት የሆናችሁና በውጭ ሀገር እንደምትመሩ የምትታወቁ ካሁን በኋላ እንደዚህ አይነት ነገር መታደርጉ ከሆነ ህዝቡ ነው የማጣላትና ህዝቡን ከማጋጨት ስራ ራሳችሁ ማቆጥቡ ከሆነ እንግዲህ እንተናችሁን የመውሰድ ነገር እናመጣለን ብለው በተናገሩ ሰዓት እኛም አውቀናል ጉርጓድ መስናል ብሎ ምላሽ መስጠቱን ትላንትና ሁላችሁም አይታችሁታል። እሱ ፖስቱ እንደውም በብዙ ሰዎች ዘንድ እንግዲህ ከጠቅላይ ሚኒስትሩ ጋር የተገዳደረበት አይነት ይዘት ያለው ጽሑፍ ነበር። እንግዲህ ካሁን በኋላ ሞቴም አብሬም እንግዲህ ትግሌም ኦሮሚያ ውስጥ ነው ብሎ እንግዲህ ዝቷል። ያንን ተከትሎ ይሁን ይሄ ነገር የሆነው ወይ የታቀደበት ይሁን የሚታወቅ ነገር የለም። ዴቨሎፕ ያረገ ያለ ጉዳይ ስለሆነ እየተከታተለን ለእናንተ ለማቅረብ እንጥራለን እና መሰግናለን ስላዳመጣችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።